ሁለተኛው ከግብር መክፈል ጋር አብሮ መታየት ያለበት ይሄ በግልጽ ምን እንነጋገርበት ነውና ልክ በግልጽ እንደነገራችሁን በግልጽ መንገር አለብንኛ ግብር ሳይከፍሉ መቅረት ማለት የሌላ ሰው ገንዘብ መውሰድ ማለት ነው ያላግባብ ገንዘብ የሚወሰድበት ሰው ማን ነው መንግስት ነው ከመንግስት በተጀርባ ያለው ህዝብ ነው የራሱ ያልሆነ ገንዘብ እየወሰደ ያለው ማን ነው ግብር የማይከፍለው ነው የራሱ ያልሆነ ገንዘብ የሚወስድ ሰው የመሸታ ቤት ስሙ ምንድን ነው ሌባ ይሄ የራሱ ያልሆነ ገንዘብ የወሰደው ማጅራት መች እናስረዋለን ማጅራት መምታት ብቻ አይደለም የሰው ገንዘብ የሱ ያልሆነ ገንዘብ በመውሰዱም ጭምር ነው እኔ ያወሰድኩት የሌላ ሰው ገንዘብ የወሰድኩት ስለ ራበኝ ነው ሊል ይችላል የሌላ ሰው ገንዘብ የወሰድኩት ስራ አድል ስላልሰጠኝ ነው ሊል ይችላል የተለያዩ ብዙ ምክንያቶች ሊያመጣ ይችላል ነገር ግን የስራ አድል የማጣት በሽታን በሌላ በባሰ በሽታ መፈወስ ለማይቻል የሌላ ሰው ንብረት በመዝረፍ ሊፈወስ ለማይቻል እንቀጣዋል ነገር ግን በቅጣት ሌብነትን ማስቀረት አንችልም ሌብነትን ማስቀረት የምንችለው በማስተማር ነው በማስረዳት ነው የባለ ሀብቱንም የምናየው በዚሁ መልኩ ነው ቃል በቃል ሌባ ልንል አንፈልግም ዞሮ ዞሮ ግን የራሱ ያልሆነ ገንዘብ የወሰደ ሰው መሆኑ አልቀረም የመንግስት የህዝብ ገንዘብ ነው የወሰደው ሳይከፍል ሲቀር ይህን ሰውዬ ማስተማር አለብን ተው እንደገና ተው እንደገና ተው ማለት አለብን ተው ብለን ተው ብለን ተው ብለን ካልተወ ምንድን ነው ማድረግ ያለብን ያልተውትን በሙሉ ማሰር አንችል የግድ መቆረጥ ያለባቸው ጣቶች ይኖራሉ የሚቆረጡ ጣቶች ግን በተቻለ መጠን ጥቂት እንዲሆኑ መስራት አለብን ምክንያቱም ከሚቆረጡ ጥቂት ጣቶች አብዛኛዎቹ ጣቶች ተምረው ራሳቸውን እንዲጠብቁ በሚቀጥለው ጊዜ ስለዚህ በግብር አከፋፈል ላይ ያሉት ችግሮች የልማት አቅጣጫችንን ነው ያሳቱ ያሉት የመንግስት ባጀት በመቀነሳቸው አይደለም በአጠቃላይ በልማታዊ መንገድ የሚሰራው ባለሀብት በልማታዊ መንገድ ከማይሰራው ባለሀብት ጋር ተወዳድሮ እንዲሸነፍ ስለሚያድርግ ልማታችንን አቅጣጫውን ስለሚያስቱ ወደ ገደል ስለሚወስዱ ነው የመንግስት ገንዘብ መቀነሱ አንድ ጉዳይ ነው እሱ ራሱ በልማት ላይ አሉታዊ አስተዋጽኦ አለውና ኪራይ ስንል በሶስተኛ ደረጃ ቀደም ስናነሳ የነበረው በኮንስትራክሽን ዘርፍ እንዳየነው የገበያ ውድድር መዳከም ነው። የገበያ ውድድር ሲዳከም ፕሮጀክቶች በጣም በከፍተኛ ወጪ ይሰራሉ። የገበያ ውድድር ሲዳከም የፕሮጀክቶች ጥራት ደካማ ይሆናል። በጣም በከፍተኛ ወጪ ፕሮጀክት እየሰራን ጥራቱ ያልተጠበቀ ፕሮጀክት እየሰራን ልንለማ እንደማንችል ምንም ጥርጥር የለውም። የጥፋት መንገድ ነው። ስለዚህ የገበያ ውድድር እንዲኖር ማድረግ የገበያ ውድድር ባነሰበት ጠንካራ የገበያ ውድድር እንዲኖር ማድረግ ጠንካራ በገበያ ውድድር ላይ ተመሰረተ የቁጥጥር ስርዓት የሬጉላተሪ ስርዓት እንዲኖር ማድረግ መንግስትንም ባለሀብቱንም ያጸዳል። ስንቆሽሽ አብረን ነው እንቆሽሸው ስንጸዳም አብረን ነው እንጸዳው። ምክንያቱም እኛ እናንተ የምትበለጽጉበት ኢንቫይሮንመንት ነው እየፈጠርን ያለ ነው። እናንተኛ የፈጠርንላችሁን ኢንቫይሮንመንት ነው እየተጠቀማችሁ ያላችሁት። ይሄ መስተጋብር ተነጣጥሎ የሚሄድ ነገር አይደለም። በገበያው ድድር በኮንስትራክሽን ዘርፍ ገበያው ድድር ከጠፋ በዚህ ሂደት ውስጥ ቆሻሻ መኖር አይቀርም። የሚሸት ነገር መኖር አይቀርም። የሚሸት ነገር ካለ ባለሀብቱ ብቻውን ሊሸጥ አይችልም።
አብሮት የሚሸት ሌላ መንግስት ባለስልጣን መኖር አለበት። መልካም አስተዳደር መጓደል መጀመር አለበት። በዚህ መልኩ ነው ማየት ያለብን። ስለዚህ ከባለ ሀብት አኳያ ትልልቆቹ የኪራይ ምንጮች ብለን የምንላቸው የመሬት አስተዳደር፣ ግብር አከፋፈል እና የገበያ ውድድር መዳከም ናቸው። የመንግስት ባለስልጣን በሚመለከት ሌሎች የሚታዩ ነገሮችም አሉ። የመንግስት ባጀት አስተዳደር ችግሮችም አሉ። እነዚህን ተግባራትን ነው እንጂ በእነዚህ ተግባራት ውስጥ የገባውን ሰው አይደለም እንደ ጠላት መውሰድ ያለብን። ተግባራቱ ባህሪያቸው ኪራይ ሰብሳቢነት ስለሆነ መቼም አይቀየሩም። የኪራይ ሰብሳቢነት ተግባራት ናቸው። ሰው ግን ሊቀየር ይችላል፣ ሊታጠብ ይችላል፣ ሊስተካከል ይችላል፣ ሊታረም ይችላል፣ ሊማር ይችላል። ስለዚህ አፈራረጃችን ከሰው ጋር መሆን የለበትም። አፈራረጃችን ከተግባር ጋር፣ አፈራረጃችን ከስራ ከአስተሳሰብ ጋር መሆን አለበት በዋናነት። በዚህ ምክንያት ነው እኛ ልማታዊ ባለሀብት ኪራይ ሰብሳቢ ብለን ስንፈርጅ ሰዎችን በቁመታቸው ወይም በወርዳቸው ወይም በስፋታቸው ለመፈረጅ ሳይሆን ወይ ሰው የመፈረጅ አባዜ ሳይሆን ወደ ልማት የሚወስድ መንገድና ተግባር፣ ወደ ልማት የሚወስድ አስተሳሰብ፣ ይሄ ወዳጃችን ነው። ወደ ልማት የማይወስድ ወደ ጥፋት የሚወስድ ተግባር፣ አሰራር፣ አስተሳሰብ ይሄ እንቅፋት ነው ማለታችን ነው። ሌላ ትርጉም የለውም። የመፈረጃ አባዜ አይደለም። በአንድ ወቅት በልማታዊ መንገድ የተሰማራ ሰው በሙሉ ለዘላለሙ መላክ ሆኖ ይቀጥላል ማለት አይደለም። ወደ ኪራይ ሰብሳቢነት ተግባር ሊገባ ይችላል። በአንድ ወቅት ወደ ኪራይ ሰብሳቢነት የገባ ሰው በሙሉ ደግሞ ሰይጣን ሆኖ ይጨርሳል ማለት አይደለም። የያዘውን ይዞ ወደ ልማት ሊመለስ ይችላል። የያዘውን ይዞ ወደ ልማት እስከተመለሰ ድረስ እኛ ጉዳያችን አይደለም። የነፍስ አባቶች አይደለም። እኛ የዓለም ጉዳይ ነው የሚመለከትን። ከዛ በኋላ ያለው ጉዳይ እኛን አይመለከትም። የሃይማኖት መሪዎቻቸውን ይመለከታል እንደ የሃይማኖታቸው። የእኛ ፍላጎት ያንዳንዱ ዜጋ የያዛትን ይዞ ወደ ልማት እንዲገባ ነው። የጋን መብራት እንዳይሆን ነው። ይህን አመለካከት ነው የምንቃወሙ ያለ ነው። ይህን አመለካከት ይህን ተግባር ነው የምንቃወሙ ያለ ነው። ስለዚህ ከመሬት ጋር በተያያዘ አዲስ አበባ የወሰዳቸው እርምጃዎች አለሁ። መዋቅራችንን ክፉኛ ያቆሸሹ በሽታዎች ናቸው እነዚህ። እነዚህን እርምጃዎች ወስደን በእነዚህ እርምጃዎች ብቻ ሳንወሰን የተሟላ ግልጽነት የሰፈነበት በተሟላ የካዳስተር ስርዓት ላይ የተመሰረተ ልማትን ማዕከል ያደረገ የመሬት አስተዳደር ስርዓት ሳንፈጥር አዲስ አበባ ላይ መልካም አስተዳደር የሚባል ነገር በአካባቢያችን ሊዞር አይችልም። ስለዚህ እነዚህን እርምጃዎች መውሰድ ለራሳችን ህልውና ለራሳችን ደህንነት አማራጭ የሌለው ነው። ባለሀብቶቻችንም በኪራይ ያለማቋረጥ መበልጸግ አይቻልም። በልማት ነው ያለማቋረጥ መበልጸግ የሚቻለው። የልማት ገደብ የለውም። የመሬት ኪራይ ገደብ ግን አለው። መሬት ተሸንሽኖ ያልቃል። ልማት ግን ተሸንሽኖ አያልቅም። የማያቋረጥ የሀብት ምንጭ ልማት ነው፣ ኪራይ አይደለም። ስለዚህ በዚህ በኪራይ መንገድ እየሄዳችሁ ያላችሁ ባለሀብቶችም የማይሆን መንገድ ነው የያዛችሁት። የሊማሊሙን አቋራጭ ነው የያዛችሁት። ረጅም መንገድ አይደለም። የረጅሙ መንገድ በጣም ጠመዝማዛ ነው፣ ግን ከሊማሊሙ ወደ ቆላ ማውረድ ይችላል በጤንነት። በአቋራጭ የመክበር አማራጭ ግን በአቋራጭ በሊማሊሙ የመሄድ አማራጭ ነው። መሬት ሳይነኩ መሞት ይመጣል። የመሬት አዲስ አበባ እየወሰደ ያለው የመሬት ማስተካከያ ፖሊሲ በመሰረቱ በጣም ጥሩ፣ በጣም ትክክል፣ በጣም ተጠናክሮ መቀጠል ያለበት ነው። አፈጻጸም ላይ ችግሮች ካሉ እነሱን ለይቶ ማየት ነው። መሰረታዊ አቅጣጫው ግን በጣም ጥሩ ነው፣ በጣም ትክክል ነው፣ በጣም መቀጠል ያለበት ነው።
በግብር አሰባሰብ ጉዳይም ላይ አቅጣጫው በጣም ጥሩ በጣም ትክክል ነው በጣም መከተል ያለበት ነው አፈጻጸም ላይ ግን ችግሮች አሉ። ያፈጻጸም ችግሮቻችንን ከእናንተ ጋር መወያየት አለብን። ሀገራችን ባህል ይገባኛል። እንኳን ሰው ሲታሰር ሰው እንቅፋት ሲመታውን ማየት አይፈልግም ሁሉም ሰው። እኔም አልፈልግም እንደሌላው ኢትዮጵያ። ነገር ግን ደግሞ ከብዙ ሰው ባሻገር ከብዙ ሰው በተለየ ሁኔታ አንዳች አይነት መሰረታዊ ፖለቲካ አላማ ለማሳካት ዋጋ መከፈል እንዳለበት ተምሬያለሁ። ለአንድ 17 ዓመት ተምሬያለሁ። የሚከፈል ዋጋ ይኖራል። ያለ ዋጋ የሚገኝ የፖለቲካ ድል የለም። ትልቁ ጥያቄ የሚከፈለውን ዋጋ ዝቅ ማድረግ ነው። የሚከፈለውን ዋጋ ዜሮ ማድረግ አይቻልም። አሁን ካለንበት የኪራይ ሰብሳቢነት የበላይነት ያገኘበት አስተሳሰብ መልካም አስተዳደራችንን ክፉኛ የተጠናወተ ሁኔታ ወደ ተለወጠ ነገር በሚቀጥሉት 5 አመት መግባት ካለብን መንገራገጫችን አይቀርም። ዋጋ መክፈላችን አይቀርም። ባለሀብቱ መክፈሉ አይቀርም። ድርጅታችንም መንግስታችንም መክፈሉ አይቀርም። አብረውን የሰሩ አብረውን የታገሉ አብረውን ዋጋ የከፈሉ ሰዎች የሆነ ኪራይ ሸጣችኋል ብለን ቆርጠን ስንጥል ዋጋ ነው። የሚቆርጡት ሰዎች ብቻ ሳይሆን የሚቆርጡትን ሰዎች የስነ አምሮ ዋጋ እየከፈሉ ነው። በተመሳሳይ መልኩ አባቶች ልጆች ያሏቸው፣ ተማሪዎች ህጻናት ያሏቸው፣ ምን ያሏቸው የተከበሩ ሰዎች ግብር ክፈሉ ብለን ሰሚ በማጣታችን የግድ አንድ ሁለት ሰው ተሳቶች ካልተቆረጡ በስተቀር የሚያዳምጠን አናገኝም ብለን እስር ቤት የከተትናቸው ሰዎች አሉ። እነሱም ዋጋ ከፍለዋል፣ እኛም ዋጋ ከፍለናል። እነሱን ስናስር ህጻናትን ያላባት አስቀርተናልና ይሰማናል። ነገር ግን ዋጋ መከፈል እንዳለበት እናውቃለን። በጣም የምንወዳቸውን ቀይና ጥቁር ጓዶቻችንን ቀብረን የመጣ ነው መከፈል ያለበት ዋጋ ስለሆነ አሁንም ቢሆን መከፈል ያለበትን ዋጋ ለመቀነስ ካልሆነ በስተቀር ለማስቆም እንደማንችል እናውቃለን። ይሄ ለአንዳንዶቻችሁ አስቸጋሪ ሊሆንባችሁ ይችላል። አስቸጋሪ ባይሆንባችሁ መጥፎ ነው። ምክንያቱም ሰው እንዲጎዳ የሚመኝ ሰው መጥፎ ነው። አማራጭ ካልጠፋ በስተቀር እና ጉዳቱን ለመቀነስ መደረግ የሚገባውን ነገር በሙሉ ካልተደረገ በስተቀር ሰውን የሚጎዳ ነገር ማድረግ መጥፎ ነው የሚሆነው። ስለዚህ ህጻናት እየተንጫጩ ነው፣ ቤተሰብ እየታወከ ነው፣ ወዘተ ወዘተ ብላችሁ ይህ እንደዚህ ቢሆን ይህ እንደዚህ ቢሆን ብትሉ አይገርመኝም። የሀገሩ ባህል ነው። ነገር ግን ይህን ሰምቼ ሸብረክ ክብል በጣም ይገርመኛል። ምክንያቱም ይህን አላማ ለመሳካት ሰዎች የህይወት መስዋዕትነትን ጭምር መክፈል እንዳለባቸው የማውቅ ሰው የእነዚህን ግለሰቦች መታሰር ሊያስደነብረኝ አይችልም፣ አይገባም። ተራው ሰው ልምድ የሌለው ሰው ቢጨነቅበት ግን አይገርመኝም። እናም አሁንም ልላችሁ የምፈልገው ነገር ምንድን ነው? አፈጻጸም ላይ ችግሮች አይኖሩንም ብያልወስድም። በየትኛውም የገበያ ውድድር በማጠናከር ደረጃ፣ ግብር በመሰብሰብ ደረጃ፣ የመሬት አስተዳደር ላይ፣ በሁሉም ላይ ችግሮች ይኖሩብናል። መሰረታዊ አቅጣጫው፣ መሰረታዊ ፖሊሲው፣ የተወሰነ ውሳኔ ግን አማራጭ የሌለው ነው፣ ለእናንተም ለእኛም። ስለዚህ መሰረታዊ አቅጣጫው ላይ ወደ ኋላ፣ ወደፊት፣ ወደ ግራ የምንልበት ነገር የለም። የሆነ ገንዘብ እየወሰደ ያለው ማን ነው? ግብር የማይከፍለው ነው። የራሱ ያልሆነ ገንዘብ የሚወስድ ሰው የመሸታ ቤት ስሙ ምንድን ነው? ሌባ ነው። ይሄ የራሱ ያልሆነ ገንዘብ የወሰደው ማጅራት መቼ እናስረዋለን? ማጅራት መምታቱ ብቻ አይደለም፣ የሰው ገንዘብ የእሱ ያልሆነ ገንዘብ
ሁለተኛው ከግብር መክፈል ጋር አብሮ መታየት ያለበት ይህ በግልጽ የምንነጋገርበት ነው እና ልክ በግልጽ እንደነገራቸውን በግልጽ መንገር አለብን። እኛ ግብር ሳይከፍሉ መቅረት ማለት የሌላ ሰው ገንዘብ መውሰድ ማለት ነው ያላግባብ። ገንዘብ የሚወሰድበት ሰው ማን ነው? መንግስት ነው። ከመንግስት በስተጀርባ ያለው ህዝብ ነው። የራሱ ያልሆነት ሌብነትን ማስቀረት አንችልም። ሌብነትን ማስቀረት የምንችለው በማስተማር ነው፣ በማስረዳት ነው። የባለ ሀብቱንም የምናየው በዚሁ መልኩ ነው። ቃል በቃል ሌባ ልንል አንፈልግም። ዞሮ ዞሮ ግን የራሱ ያልሆነ ገንዘብ የወሰደ ሰው መሆኑ አልቀረም። ይህ መንግስት የህዝብ ገንዘብ ነው የወሰደው ሳይከፍል ሲቀር የወሰዱም ጭምር ነው። እኔ ያወሰድኩት የሌላ ሰው ገንዘብ የወሰድኩት ስለ ራበኝ ነው ሊል ይችላል። የሌላ ሰው ገንዘብ የወሰድኩት ስራ እድል ስላልሰጠኝ ነው ሊል ይችላል። የተለያዩ ብዙ ምክንያቶች ሊያመጣ ይችላል። ነገር ግን የስራ እድል የማጣት በሽታን በሌላ በባሰ በሽታ መፈወስ ስለማይቻል፣ የሌላ ሰው ንብረት በመዝረፍ ሊፈወስ ስለማይቻል እንቅጠዋለን። ነገር ግን በቅጥ ይህን ሰውዬ ማስተማር አለብን። ተው፣ እንደገና ተው፣ እንደገና ተው ማለት አለብን። ተው ብለን ተው ብለን ተው ብለን ካልተወ ምንድን ነው ማድረግ ያለብን? ያልተውትን በሙሉ ማሰር አንችል። የግድ መቆረጥ ያለባቸው ጣቶች ይኖራሉ። የሚቆረጡት ጣቶች ግን በተቻለ መጠን ጥቂት እንዲሆኑ መስራት አለብን። ምክንያቱም